እውነት እናንተ ዩቲዩብ ላይ ስኬታማ መሆን ትፈልጋላችሁ? እንደነዚህ አይነት ሰዎች ስኬታማ ለመሆን ከፈለጋችሁ ማድረግ ያለባችሁ ነገር በዝርዝር ነግራችኋለሁ። ይሄን ቪዲዮ እስከ መጨረሻው ድረስ በማየት ላይክ አድርጉት። ፒስ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የቃና ተች ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በዛሬ ቪዲዮ የምንመለከተው ምንድነው ካላችሁ በብዙዎቻችሁ መሰረት ካታጎሪው ምንድነው፣ ሹገስስ ምንድነው፣ ሪኮመንድድ ምንድነው ብላችሁ ጠይቃችሁኝ ብዙዎቻችሁ አላችሁ። ያንን ደግሞ ይዤላችሁ መጥቻለሁ። ምናልባት ምንድነው ልትሉኝ ትችላላችሁ። አሁን በዝርዝር ማሳያችሁናል። ስቴፕ ባይ ስቴፕ ይሄን ቪዲዮ እስከ መጨረሻው ድረስ በማየት ሙሉ ቪዲዮ በማየት መከታተላችሁን እንዳትረሱ። አሁን እንደተለመደው ወደ ጉዳያችን እንሄዳለን። ለመሆን ዩቲዩብ ለኔ ለቃናታችን ለስንት ሰው አስተዋወቀልኝ የሚለውን ችግሩ ከምንድነው ከምን እንዳልሆነ የሚለውን የቻናል ከተከፈተ ስንት ወር ነው የሚለውን ነገር በዛሬ ቪዲዮ የምንመለከት ይሆናል። ለመሆን የዛው ቪዲዮ መጫን ችግሩ ምን እንደሆነ አለመሆኑን በዚህ ቪዲዮ በዝርዝር አስረዳችኋለሁ። እስከ መጨረሻ ድረስ ይሄን ቪዲዮ በማየት ስኬታማ ለመሆን ከፈለጋችሁ ይሄን ቪዲዮ እስከ መጨረሻ ይዩት። ፒስ። አሁን ወደ ዩቲዩብ ስቱዲዮ እንገባለን። እንደምትመለከቱኝ እኔ ወደ ዩቲዩብ ስቱዲዮ ገብቻለሁ። ወደ ዩቲዩብ ስቱዲዮ እያስገባኝ ነው፣ ሰርች ያደረገ ነው። ይሄንን ቪዲዮ እስከ መጨረሻው ድረስ ይጠቅማችኋል። መከታተላችሁን እንዳትረሱ። እንደምትመለከቱት ገብተናል ወደ ዩቲዩብ ስቱዲዮ። እንግዲህ እንደምትመለከቱት ወደ ዩቲዩብ ስቱዲዮ ከገባን በኋላ እስኪ ቪዲዮዎችን እንመልከታቸው። አንዳንድ የሰራኋቸው ቪዲዮዎች አሉ። ምሳሌ ከዛሬ ሳምንት በፊት እነዚህ ቪዲዮዎች ይሄ ቪዲዮ አሁን እኔ ስለቀው 10 ሰው ነበር ያየው። ለመሆኑ ይሄ ቪዲዮ ምን አግኝቶ ነው 89 ቪው የታየው? እንደምትመለከቱት እንግባና እንመልከተው። ሁላችሁም ይሄን ቪዲዮ እስከ መጨረሻው ድረስ ችግሩ ምን እንደሆነ እንዳልሆነ ታጣራላችሁ። እሺ 89 ሰው ቪዲዮ አይቶታል። ሞሪ ዘዩጃሊ ብሎኛል። እንደምትመለከቱት አውዲየንስ ሪያክሽን ዩቲዩብ ሰርች ላይ ሪያሊቲ ታይም ነው። ሪያሊቲ ታይም 5 ሰው አይቶታል። ሪያሊቲ ታይም ስላችሁ በ24 ሰዓታት ውስጥ በዩቲዩብ ሰርች እንደምትመለከቱት ምናልባት እናንተ ለታምኑኝ ትችላላችሁ። ከላመናችሁኝ እንደምትመለከቱት ይኸው እዚህ ጋር ዩቲዩብ ሰርች አለ፣ ቻናል ፔጂ ዩኒክ ነውና ዳይሬክት ነው አለ። አሁን ደግሞ ምንመለከተው ሪች እንመልከት። ሪች ማለት ዩቲዩብ ይሄን ቪዲዮ ለመሆኑ ለስንት ሰው አስተዋወቀው? ይሄንን ቪዲዮ ለስንት ሰው አስተዋወቀው? እንደምትመለከቱት ሪች እንገባለን። ሁላችንም እነዚህ ነገሮች ቼክ ማድረግ ያለብን ነገር ነው። ተመልከቱ ለ614 ሰዎች አስተዋውቆታል። እሺ እንደምትመለከቱት አሁን የኖቲፊኬሽን ሰው ስንታየልክ፣ የዩቲዩብ ሰርች ሰው ስንታየልክ፣ የብራውዘር የአዘር። እሺ እንደምትመለከቱት የዩቲዩብ ሰርች ሰው ነው እስካሁን የሚበልጠው። የዩቲዩብ ሰርች ሰው ይበልጣል። 47.5% ነው። ቻናል ፔጂ 16፣ ኖቲፊኬሽን 14 ማለት የኖቲፊኬሽን ሰው እያዩልኝ አይደለም ማለት ነው። እንደምትመለከቱት ይሄው ዩቲዩብ ሰርች እንደምትመለከቱት እዚህ ጋር ዩቲዩብ ሰርች ላይ ዲቪ 2024 ነው አፕዴት ዲቪ ሎተሪ 2024 በሚል አስተዋውቆልኛል። እንደምትመለከቱት አውቱ ካናዳ 100% ሹገስት አድርጎ ከታች በኩል ይህንን ቪዲዮ አስተዋውቆታል። ክሊክ ዩቲዩብ አስተዋውቆልኝ ይህንን ቪዲዮ በታብኔል ምክንያት ስንት ሰዎች ገብቷል? ክሊክ አድርገው ገቡ። እንደምትመለከቱት 10% ገብቷል። 10% ማለት ከ635 ሰዎች ይህንን ቪዲዮ አይተውታል ማለት ነው። ይሄ ቪዲዮ እይታው ያቆማል ወይስ አያቆም የሚለው ነገር አሁን ላሳያችሁ። እሺ ኦዲየንስ እንደምትመለከቱት ኦዲየንስ ሪያክሽን የሚባል ነገር አለ። ይሄ ቪዲዮ ጊዜ ማይሽረው ነገር ነው። ይሄ ቪዲዮ ጊዜ ምን ያደርገዋል? አይሽረው። እንደምትመለከቱት በቃ ሁሌም ይሄ ቪዲዮ ይታያል። እንደምትመለከቱት ማለት ዲቪ ሎተሪ 20% እና ቻናል አቬሬጅ
7% ማለት ነው እንደምትመለከቱት። ይህንን ካሳየኋችሁ እናንተ እርግጠኛ ነኝ ይህን ነገር ሁሌም ቼክ የምታደርጉት ከሆነ ዩቲዩብ ላይ ስኬት ትወድቃለ። በ89 ቪው 2.90 ምን ሰጥቶኛል እንደምትመለከቱት 3 ሰዓት ባሉት 3 ሰዓት ሰጥቶኛል ማለት ነው። እነዛ ሰዎች ምን ነው የኔን ቪዲዮ ሙሉ አይተውታል ማለት ነው። እንደምትመለከቱት ሙሉ እያዩ ነው የኔን ቪዲዮ። ይሄ ለምን ይጠቅምሃል ልትሉኝ ትችላላችሁ። እንደምትመለከቱት ላንጉዌጅ እኔ ስንተጠቀምከው እዚህ ጋር እንመልከት። ቪው ኢዝ ኤሲ ላንጉዌጅ እኔ ሁሌም ያወራሁት ስለ ላንጉዌጅ ነው። እንደምትመለከቱት እንግሊሽ ላንጉዌጅ 11.5% ተጠቅሜያለሁ። እንግሊሽ ላንጉዌጅ ማለት ነው። እንግሊሽ ላንጉዌጅ ለምን ይጠቅማል ሚለው ነገር ታሳቢ ማድረግ አለባችሁ ብዬምነግራችሁ እኔ ሁሌም ለዚህ ነው ማለት ነው። እሺ ሪኮመንድድ ደግሞ እንመልከት። ዩቲዩብ ሪኮመንድድ ያደረገልኝን ቪዲዮ ደግሞ አሁን ላሳያችሁ። ሪኮመንድ ለመሆኑ ምንድነው? ይሄን ቪዲዮ ስለቅ የዛኔ የታየው ስንት ነበር ልትሉኝ ትችላላችሁ። እይታዬ የዛኔ ስንት ነበር? 10 ምናምን ነበር። 12 ቪው ነበረው። ግን አሁን ደግሞ ስንት ታየ ሚለውን ሁላችሁም ስቴፕ ባይ ስቴፕ አሳያችኋለሁ። እንደምትመለከቱት የቪዲዮ ከተለቀቀ 5ኛ ቀኑ ነው። በ5 ቀን ውስጥ 133 ቪው አግኝቷል። እንደምትመለከቱት ቻናል ፔጅ 2 ዩቲዩብ ሰርች 1 ዳይሬክት ነው 1 ሜርክ ማለት ነው። እንደምትመለከቱት አሁን እዚህ ጋር ሪቺንግ ባለን ሪች ከገባችሁ በኋላ እስኪ ይህንን ሪኮመንድድ 1k ኢምፕሬሽን አድርጓል። እንደምትመለከቱት ለ1000 ሰው ይህን ዩቲዩብ ቻናል ኢምፕሬሽን አድርጎታል ማለት ነው። ይሄው ምን ይላል እዚህ ጋር ኦር ቴሌግራም ሜሴንጀር ጎግል ሰርች ኦር ቴሌግራም ፔጅ ይለኛል። እንደምትመለከቱት ቻናል ሹገስትድ ይባላል። ቻናል ሹገስቲንግ እንደምትመለከቱት ቻናል ሹገስትድ ማለት ለናንተ እንትን ይላችሁ ይችላል። እንደምትመለከቱት ይህ ቻናል ሹገስትድ ማለት ያንድ ሰው ቪዲዮ ሲታይ ከታች ያስተዋውቅላችኋል ማለት ነው። ዩቲዩብ ከታች ያስተዋውቅላችኋል። ይሄንን በእንደዚህ መልኩ አድርጎ ያስቀምጣል ማለት ነው። እሺ አሁን ይሄን ከተመለከትን ደግሞ አንድ ነገር እንመልከት። እንደምትመለከቱት እዚህ ጋር ኤክስተርናል ሳይት አፕ ይላል። እነዚህ ሰዎች ከየት መጡ ይላል። እንደምትመለከቱት ዩቲዩብ እነዚህ ሰዎች ለመሆኑ ከየት ነው የመጡት እንደምትመለከቱት ማለት ነው። እነዚህ ሰዎች ከየት ነው የመጡት? ዩቲዩብ ሰርች እንደምትመለከቱት ዩቲዩብ ሰርች ደግሞ ይሄውና ዩቲዩብ ሰርች ላይ ማለት ነው። እንደምትመለከቱት ይህ የዩቲዩብ አልጎሪዝም ለብዙዎች እንዲያደርስላችሁ ይሄንን መጠቀም መቻል አለብን። ሪኮመንድድ ያደርግላችኋል። የዩቲዩብ አልጎሪዝም ለሌሎች እንዲደርስ ሪኮመንድ እንዲያደርግላችሁ ከፈለጋችሁ ይህንን ማድረግ አለባችሁ ማለት ነው። አለበለዚያ ዩቲዩብ እናንተን ዝም ብሎ ለብዙ ሰዎች አያስተዋውቃችሁ። ይህንን ቪዲዮ ደግሞ ስንት ሰዎች ክሊክ አድርገው 8.4% ማለት ከ140ዎቹ ዩቲዩብ ላይ ነው ሪኮመንድ ላይ አይተውታል ማለት ነው። እንደምትመለከቱት ኪማሚስ አውዲየንስ ሪጅን ዲቪ ሎተሪ ይኸውና 99.7% ነው ማለት ነው። ይሄንን ሁላችሁም አቬሬጅ ማየት ያለባችሁ ነገር ሰዎች ለናንተ እንዲቆዩላችሁ ማድረግ መቻል አለብን። እንደምትመለከቱት እንግሊሽ ላንጉዌጅ አለ እዚህ ጋር 32% ከ67% ሰዎቹ ሰብስክራይብ ያናክል እንትን ያሉ ድርጎ አይደለም ማለት ነው። እንደምትመለከቱት ይደርሳቸዋል። ቪዲዮ ግን ቪው ነው ዋናው እና ሰዎች እንዲቆዩ የተለያዩ ቪዲዮዎችን ለናንተ የሆኑ ነገር የሚያደርጉ ቪዲዮዎችን በቃ እንደምትመለከቱት እንደዚህ ያበራላችኋል 100% 30 ምናምን እያለ ዩቲዩብ ለብዙ ሰዎች ማስተዋወቅ ይጀምራል ማለት ነው። ይሄንን ቪዲዮ እንደተረዳችሁት ምንም አልጠራጠርም ጋይስ።
ሁላችሁም ይሄንን ማድረግ ያለባችሁ ነገር ነው። የዛሬ ቪዲዮአችንን ይሄው ይህንን ይመስላል። አደራችሁን ሁላችሁም ስትጠቀሙ የሰው ቪዲዮ አለማየት፣ አለመጠቀም፣ ቪዲዮአችን ውስጥ አለመጫን፣ አለማስቀመጥ። የኔን ቪዲዮ ተመልከቱ። እያንዳንዱን ከፈለጋችሁ መመልከት ትችላላችሁ። ምሳሌ አንድ ቪዲዮ ወዛችሁ አስቀምጡ። ዝም ብላችሁ እኔ ቪዲዮ አንድ ወዛችሁ እስከ በየቀኑ ምን ያህል ቪው ይጨምራል የሚለውን ነገር እስኪ አሁን አናሊቲክስ ውስጥ ገብቼ እዚህ ጋር ላሳይ። አናሊቲክስ ውስጥ ገብተን ስንመለከት እንደምትመለከቱት የኔ ሁሉም በርቶ ነው ያለው። እንደምትመለከቱት ይኸውና 218 ቪው ሁሌም ነግራችኋለሁ እናንተ። እኔ በየቀኑ እይታይ እየጨመረ እንጂ እየቀነሰ አይሄድም ብዬም ነግራችሁ ለዚህ ነው። በየቀኑ እየጨመረ ነው የሚሄደው። ያ ማለት እኔ ምንም ጎዳው ነገር የለም ማለት ነው። እንደምትመለከቱት እንደዚህ ያበራላችኋል በብዙ ቪዲዮዎች አድርጎ ማለት ነው። ዩቲዩብ እንደምትመለከቱት ኮንቴንት ይላችኋል። እንደምትመለከቱት እዚህ ጋር ስኬት ላይ እንዳላችሁ ዩቲዩብ ይነግራችኋል ማለት ነው። እናንተ ስኬት ላይ ናችሁ ብሎ እንደዚህ ዩቲዩብ ይነግራችኋል በቀላሉ። ከዛ ምን ያደርጋል እዚህ ጋር እያንዳንዱን ስቴፕ ባይ ስቴፕ ይኸው እንደዚህ ያስቀምጥላችሁ። በ28 ውስጥ ቀን ውስጥ ስንት ሰዓት አገኘው? 60 ሰዓት። ይሄንንም ላይቭ ገብቼ አይደለም በቪዲዮ ብቻ በመልቀቅ ማለት ነው 61 ሰብስክራይብ አገኝቻለሁ እንደምትመለከቱት በእነዚህ ቪዲዮዎች አማካኝነት ማለት ነው። እና ሁላችሁም ጠንክራችሁ ስሩ። ሁላችሁም ደግሞ እንደምትመለከቱት ይኸውና የኔ ኮንቴንቶች ይኸውናቸው። የኔን ቪዲዮ የኔን ሪሚክስ እያያችሁ እናንተም ይሁን የሰራችሁ ቀጥታ እንደዚህ ይሄንን ካበራችሁ 100% ነው ዩቲዩብ ላይ ማደግ። እንደኔ በትንሹ ዩቲዩባችሁን ማሳደግ ትችላላችሁ ማለት ነው። ስኬት ላይ እንደኔ በቀላሉ መውደቅ ትችላላችሁ። ያላችሁን ነገር ሁላችሁም ኮሜንት ሴክሽን ላይ አስቀምጡልኝ። ቪዲዮ ይሰራበታል ማለት ነው። የዛሬ ቪዲዮአችን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩ። በቀጣይ በሌላ ፕሮግራም እስክንገናኝ ባባይ።